አትመለሽ። ይሄውልሽ ውዴ፣ የስከዛሬው ፍቅር የስከሁን መውደዴ እንደ ሻማ ቢቀልጥ ውሃ ቢሆን ጓንዴ፣ ምን ሊበጀን እንባ ለምንስ መንደዴ? ካልተመቸሽ ልቤ ከጎረባበጠሽ፣ ፍቅሬ ካልጣፈጠሽ ሐሞት ከሆነብሽ፣ መለየትን ወዶ ከሸፈተ ልብሽ አልከለከልሽም ግዴታም የለብሽ። እግርሽን አስሬ አትጂ አልልሽም፣ መልሱልኝ ብዬም አማላጅ አልልክም። እውነቴን ነው ውዴ፣ ሁኚ እንደ ፈቃድሽ። ከሰለቸሽ ፍቅሬ ተሟጦ መውደድሽ፣ ሂጂ ሸኝሻለው ጨርቅ ይሁን መንገድሽ። ግና እንዳለፈው ጊዜ ልክ እንደ ትላንቱ አስተሰሽ ስትመጪ ሲበቃሽ ዙረቱ፣ ያው እንደለመድኩት እጆቼን ዘርግቼ መቀበልሽ መስሎሽ ከቅፌ አስገብቼ፣ አትመለሽ ከቶ ዳግም ላታገኘኝ፣ በመሐላ ብዛት በቃል ልትደልኝ ባክሽ ተለመኝ። አትድከሚ አትምጪ ባባብዬ ሞቱ፣ ስለማይመለስ አንዴ ከቆረጠ ወንድ ልጅ አንጀቱ። ከወደዳችሁት ላይክ እና ሼር ያድርጉ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን።